እዚህ መሀል ላይ ማይክ ይሁንላችሁ፣ አሜኑን በደንብ እንድሰማ። እንዴት ከረማችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። ባለፈው የዛሬ 2 ዓመት ገደማ ኦገስት ላይ ነው የመጣሁት በ2022 እና አንድ ነገር ብያችሁ ነበር። እዚህ ልክ እንደ እንግዳ አይደለም የቆምኩት፣ ቢኮዝ ከሁለቱም መጋቢዎች ጋር እግዚአብሔር እድል ሰጥቶኝ አብሬ የመስራት የማገልገል በዚህ በአብያተ ክርስቲያናት እድል አግኝቻለሁ እና እንደ ቤተኝነት እንዲሰማኝ የሚያደርግ ኢንፎርሜሽን፣ በቂ ኢንፎርሜሽን ነው ያለኝ ስለ ኢሲኤፍ። እግዚአብሔር የተባረከ ይሁን እና እግዚአብሔር በብዙ ነገር ባርኳችኋል። እግዚአብሔር ይባርካችሁ። በተለይ አሁን ደግሞ በፊታችን ያለውን የጁቢሊን ፕሮግራም በተመለከተ በዚህ በቤ ኤሪያ ላይ ያለውን እንቅስቃሴ እያየን በጣም ጌታን እያመሰገን ነው። እንግዲህ እንዳስተናጋጅ ዞን እኛም ዝግጅታችን በጣም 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 በደንብ አድርገናል። አንዳንድ የምትሄዱባቸውን የቁርጥ ያለባቸውን ቦታዎች እነሱ ሁሉ ዌብሳይት ለማድረግ ትንሽ ነው የቀረን። የምትፈልጓትን ያችን ትንሿን ኢትዮጵያ ታገኛላችሁ እና በጣም የተጠበቃችሁ ነው። ብዙ ህዝብ እንደሚመጣ ተስፋ እናደርጋለን። ከዚህ ከቤ ኤሪያ ብቻ ባለፈው ጆርኒ ቱ ጁብሊ እግዚአብሔር በመካከላችሁ ያደረገውን አይተን ጌታን አመስግነናል። ደግሞ ይሄን አገልግሎት እግዚአብሔር ወደ ተሻለ ነገር እንዲያደርሰው እየለፋችሁ እየደከማችሁ ስላላችሁ የእናንተ ፍሬ ነው። እንዳልኳችሁ ፓስተር ሳምሶን ቦርድ ውስጥ እያለ ነው እኔ ጆይን ያደረግኩት። በኋላም ፓስተር ታሪኩ ጋር በዚህ አገልግሎት ከ2018 ጀምሮ ማለት ነው አብረን እያገለገልን ዛሬ በዚህ መልኩ የመጣውን ይሄን ፍሬ ለማየት እግዚአብሔር በዚህ ታሪካዊ ጊዜ አብረን እንድንሆን አድርጎናል። እንግዲህ ከ7000 እስከ 10000 ሰው ነው የምንጠብቀው። ጥሩ እንቅስቃሴ አለ። ኮንቬንሽን ሴንተር በዲሲ ብዙ አመፅ፣ ብዙ ክፋት ከሚነገርበት እዛው የአሜሪካ ዋና ከተማ እዛው ጎረቤቱ ነን። እኛ ደግሞ በቤተ መንግስት የሚጸድቀውን ክፋት እንደ ቤተ ክርስቲያን በቤተ ክርስቲያን ሆነን ደግሞ እናፈርሰዋለን። ጌታ ይባረክ። ትልቅ ዝግጅት ነው። እንዲያው በብዙ ጉጉት እንድትመጡ ተስፋ እናደርጋለን። ምናልባት አይታችሁ ከሆነ ፌስቡክ ላይ ከ21 በላይ የድሮ ዘማሪዎች ከነ ወንድማችን ጋሽ አዲሱ ወርቁ ጀምሮ ከጀማሪዎች ጀምሮ እስካሁኑ ትውልድ ያለው ዘማሪዎች የሚዘምሩበት እንደገናም ደግሞ ከየቦታ የተወጣጡ ከ200 በላይ ምናልባት ወደ 300 ሊደርስ ይችላል ህብረ መዘምራን አንድ ላይ ቆመው እግዚአብሔርን የሚያመልኩበት ታሪካዊ የሆነ ጊዜ ነው። ልጆቻችን ከ200 እስከ 300 የሚደርሱ ሰከንድ ጀነሬሽን ላይ ለእነሱም ስራ እየተሰራ ነው። የችልድረን ሚኒስትሪም ሁሉንም ያካተተ እንቅስቃሴ እየተደረገ ነው። እግዚአብሔር ታሪካዊ ጊዜ ሰጥቶናል። ጁቢሊ 50ኛ ዓመት ከበዓል ከበራ ያለፈ እንደገና ለኢትዮጵያ ቤተ ክርስቲያን አዲስ የሆነ የእግዚአብሔር ሲዝን የምንቀበልበት ሪሴት አድርገን እንደገና የምንነሳበት ብዙ ተሐድሶዎችን ኤክስፔክት የምናደርግበት በብዙ ጸሎት በብዙ እንባ በብዙ ዝግጅት ያለ ፕሮግራም ነው። እግዚአብሔር ይመስገን። ከመላ ዓለም ያሉ ዲያስፖራ ላይ በመሪነት ደረጃ ያሉ ይመጣሉ። ከሐሙስ ጀምሮ የመሪዎች ፕሮግራም አለ። ሐሙስ ሙሉ ቀን፣ አርብ ግማሽ ቀን፣ አርብ ግማሽ ቀን በኋላ ደግሞ የጋራ ኮንፈረንስ አለ። የተለያዩ ዝግጅቶች አሉ። ሶከር ወንድማችን ፓስተር ታሪኮ የሚመራው እንደዛ አይነት ከየዞኑ የመጡ ይሄ እንዲቀጥል እንደምታውቁት አሁን ጁላይ 4 አበሻ በኳስ ዙሪያ ይሰበሰባል አይደል? እኛ ደግሞ ያን ነው እንደገና መመለስ የምንፈልገው። በወንጌል ዙሪያ እንሰበሰባለን። ክብር ለጌታ ይሁን። 50 ዓመት ሳንጠብቅ እንደዚሁ ለማድረግ ነው የምናስበው። ስለዚህ ኢሲኤፍን የዚችን ቤተ ክርስቲያን ምእመናን፣ አገልጋዮችን፣ መጋቢዎችን እግዚአብሔር ይባርካችሁ። በቃ ለኢሲኤፍ ለእኛ እዛ ላለ ስራ ትልቅ ባክቦን ናችሁ። ትልቅ ቀድማችሁ ብዙ ነገር ያደረጋችሁ ናችሁ። እግዚአብሔር አብዝቶ ይባርካችሁ። ይሄን ከልቤ እናገራለሁ። እግዚአብሔር ይባርካችሁ። ለራሳችሁ አጨብጭቡ። ለራስ ማጨብጨብ መቼም አታሳንሰው። የጌታ ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ሁላችንም ለእግዚአብሔር ቃል እንቆምና ك
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር በዚህ አለ። ሃሌሉያ። ሃሌሉያ። በዚያም ቀን ዳዊት በአሳፍና በወንድሞቹ እጅ እግዚአብሔርን እንዲያመሰግኑ አስቀድሞ ትእዛዝ ሰጠ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብ ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ከኔ ጋር በሉት እስቲ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ከዚህ በላይ በሆነ ድምፅ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ልዑል አምላካችን እግዚአብሔር ሆይ እናመሰግንሃለን። የእስራኤል ቅዱስ አንተ ባለህበት በመገኘትህ እጆችህን ስለምትከፍት ከመልካም ነገር ሁሉ ሕይወት ላለው ስለምታጠግብ እጆችህ በመካከላችን ስለተከፈቱ በእውነትና በመንፈስ እንድናመልክ ስለረዳህን እናመሰግንሃለን። ጌታ ሆይ ይህን ቀን በእድሜያችን ላይ ጨመርክልን፣ አዲስ ቀን ሰጠህን፣ በብርሃንህ ብርሃን አየን፣ በፊቱ መቆም ቻልን። ጌታ ሆይ ስለቻልን አልመጣንም፣ ስለሆነልን ጌታ ሆይ አሁን በፊትህ አልቆምንም። ረድተህናል፣ ስምህ ይባረክ። አንድ እግራችን አንስተ ሁለተኛውን ጌታ ሆይ ለመቀጠል ምሕረት ያስፈልገናል። እስትንፋሶቻችን በእጃችን ያስክ። አባ ስምህ ይባረክ። ፎር ግራንትድ የምንወስደው ምንም ነገር የለም። የሆነውን የሆነው በአንተ ነው። ሌሊቱ የነጋው በአንተ ነው። ኦ እናመሰግናሃለን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። አቤቱ ደስታህ ባለበት መገኘትህ ባለበት በዚህ ለእኛ መሆን መልካም ስለሆነ እናመሰግንሃለን። ጌታ ሆይ ማለዳችን በፊት የከበረ ስለሆነ ተመስገን። ደስ ብሎን ጌታ ሆይ ፊትህን ፈልገን መጣን። አንተም ተገኘህልን፣ ስምህ ይባረክ። አንተም አብረህን አለህ፣ ስምህ ይባረክ። አልተውከንም ጌታ ሆይ፣ ዝም አላልከንም። በዜማ ቃልህን ሰማን፣ ስምህ ይባረክ። በጸሎት ጌታ ሆይ መገለጥህን ሰማን፣ ስምህ ይባረክ። ደግሞ ከሁሉ በላይ ስልጣን ያለውን ጌታ ሆይ ቃልህን አሁን ደግሞ ጌታ ሆይ አቤቱ በዚህ ሰዓት እንሰማለን። ድምፅ ይሁን፣ አሜን። ድምፅ ይሁን። እነሆ ድምፅ ሆነ፣ አጥንቶች ከአጥንቶች ጋር ተገጣጠሙ። አቤቱ የራቀው ቀረበ። አቤቱ እግዚአብሔር ሆይ የራቀን የሚያቀርብ የተለያየን የሚገጣጥም ሩቁን ነገር ቅርብ የሚያደርግ ድምፅህ ይምጣ። አጥንት በሆነ ላይ ቆዳን፣ ጅማትን፣ ነፍስን የሚያስገባ ከመቃብር የሚያወጣ ያንተ የመለኮት ድምፅ በዚህ ጉባኤ ይሰማ። ጌታ ሆይ ሰው ቢናገረን አይጠቅመንም። ትንሿ ያንተ የለሆሳስ ድምፅህ ያቺ ጭልጭል ብላ ጌታ የመጣችው አለት በተሰነጣጠቀ ጊዜ አቤቱ እግዚአብሔር ሆይ ተራሮች በጨሱ ጊዜ ያልተገለጠችው ያቺ ለኤልያስ አቤቱ ጭልጭል እያለች የመጣችው ድምፅ ጌታ ሆይ ነገሩን እንዳስቀጠለች አቤቱ ጉዳያችንን የሚያስቀጥል የዘጋነውን ነገር ጌታ ሆይ የሚያስቀጥል ድምፅ ይሆን። እስቲ ተስማምተን አሜን። በኢየሱስም በምንፈራው ነገር ላይ ድምፅ ይሁን። በሰማነው ባርኒውስ ላይ ድምፅ ይሆን። አበቃለን ብለን በደመደምነው ነገር ላይ ድምፅ ይሁን። ኦ ስም ይባረክ። ኤልያስን አገልግሎት ያስቀጠለ ድምፅ፣ ሃሌሉያ። ከዛ ተራራ ላይ ያወረደ ድምፅ ጌታ ሆይ እንደገና ሌላ ምዕራፍ የቀጠለ ሌላ ቀን የሰጠ ድምፅ በኢየሱስም በዚህ ጉባኤ ይሆን። በኢየሱስም በዚህ ጉባኤ ይሆን። እኔ እናገራለሁ ወገኖቼ፣ ወይ በውስጤ መንፈስ ቅዱስ ለሚያመጣልኝ ይሄን በደንብ ልንገራችሁ። ክብር ለኢየሱስ ይሁን። ረአሜን። እስቲ ቀጥላለሁ በሉ።
እባካችሁ ቀጥላለሁ በሉ እስኪ እቀጥላለሁ ሃሌሉያ እግዚአብሔር አቆሚ ስላላለሽ አታቆሚም እግዚአብሔር ስላላለ እንቀጥላለን ክብር ለኢየሱስ ይሁን በሽታ አያቆመንም ስራ ማጣት አያቆመንም የግዜው ተግዳሮት አያቆመንም ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ኦ ስም ይባረክ ስም ይባረክ ስም ይባረክ ስም ይባረክ ስም ይባረክ የተርሰስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በመድረሽ ላይ ጎርፈሽ እለፍ እንደሚል በኢየሱስ ስም ጌታ ሆይ ጥሰን እናልፋለን ድምጽህ እንደሱ ያደርጋል ሃሌሉያ ቃልህ እንደሱ ያደርጋል ሃሌሉያ መገኘትህ እንደሱ ያደርጋል ሃሌሉያ አሁን ቃልህን እየሰማን በሽታ ከኛ ላይ ይነሳ ደም ላይ ያለ አጥንት ላይ ያለ ቆዳ ላይ ያለ የቆመ ተግዳሮት በኢየሱስ ስም ይነሳ ሆሊ ስፒሪት ሃሌሉያ አብ ያልዘራው ያልተከለው ነገር ሁሉ ይነቀል ካንተ ያልተሰጠን ነገር ሁሉ በኢየሱስ ስም ይረገፍ እፉኝቷን አራገፋት እንደሚል ለመውጣት ምክንያት በሆናት እሳት በዛው ላይ እንዳቃጠላት አቤቱ አንተን ያመለክን ይወደድን በዚህ ምክንያት ለመጣብን ቻሌንጅ በኢየሱስ መገኘት መፍትሄ ይሆነን ህልውና መፍትሄ ይሆነን አብሮነት ኦ ሃሌሉያ መፍትሄ ይሆነን ያመለክን ነገር ከላያችን ላይ ይንከባለን የደዌ ኃይል ይንከባለን ተጽኖ ይንከባለን ዲፕሬሽን ይንከባለን የተሰበረ ልብ በደስታ ሽሞላ ነገን ያጨለመ ክፉ ከነጋችን ላይ ይልቀቅ እግዚአብሔር አለ እናመልከው አምላክ አለ አልሞተም አለ ሂዝ ኖት ዴድ ሃሌሉያ ሕያው ነው አሜን እናመሰግናለን ለጌታ ክብር ሰጠን እንቀመጣለን ሃሌሉያ የእግዚአብሔር ስም የተባረከ ይሁን አሜን እግዚአብሔር ይባረክ ጌታን እጅግ አድርገን እናመሰግናለን አንድ እናት ሁል ጊዜ ከስራ ቆይታ ወደ ቤት ስትገባ ልጆቿ በር ላይ ተሯሩጠው ይሄዱና ያዘችውን ነገር ወደ ቤት ሁል ጊዜ ይዛ የምትመጣውን ነገር ከጇ ከተቀበሉ በኋላ በቅጡ በደንብ ሀግም ስለማያደርጓት በዚህ ጉዳይ ታዝናለች እና ይሄ የተለመደ ነገር ሆነ ስለዚህ ይሄን መቀየር አለብኝ ይሄን ኖርም መቀየር አለብኝ ብላ አሰበችና ምን ማድረግ ጀመረች እንደመጣች ልጆቹ ገና ሳያቁ የቤት ሰራተኛዋን ትጠራና ያመጣችውን ነገር በጓሮ በኩል ታስገባዋለች ከዛ እንደተለመደው እሷ በር ስታንኳኳ ዘለው ሲመጡ ያ እጅ ባዶ ነው ስለዚህ ሀጋር ገዋት ተጠማጥመዋት ሰላም ብለዋት ያን የምትፈልገውን ነገር በዛ መልኩ ማግኘት ጀመረች ገብታ ቤት እንደተቀመጠች ትንሽ ትቆይና ለሰራተኛዋ ጠርታ ማነሽ የሆነ ነገር ሲፈልግ እስቲ ቤት እስቲ ፈልጊ ምንድነው ምናምን ስትል እስቲ ኬክ ሊኖር ይችላል ከሆነ ሲፈልጊ ትላለ ዞር ዞር ትልና እዛ በጓዳ የገባን ነገር ማለት ነው ያቺ ሰራተኛ እዛ ትመጣለች ልጆቹ አሁን በማይንዳቸው ላይ የሆነ ነገር መቀረጽ ጀመረ ኦኬ እናታችን ስትመጣ እዚ ቤት እሷ በመኖሯ አንዳንድ ነገሮች መገኘት ጀምረዋል ስለዚህ ናፍቀቷቸው እሷ ትኑር በቃ እሷ ትኑር በቃ ይሄን ሜንታሊቲ ፈጠረችባቸው እናታችን ትኑር እንጂ ፍሪጁ መስጠት የማይችለውን ነገር መስጠት ይችላል እናታችን ትኑር እንጂ እዚ ቤት ሙሉ ነው የሚል አስተሳሰብ ውስጦቹ ቀረጸች እና ዛሬ ለምናገርበት ሐሳብ ይሄ ነገር ጥሩ መነሻ ይሆነኛል ብቻ እግዚአብሔር ይኑር እንጂ ብቻ ሃሎቱ ይኑር እንጂ ብቻ እግዚአብሔር ከኛ ጋር ይሁን እንጂ ነገራችን ሙሉ ነው ክብር ለኢየሱስ ይሁን ፕራዮሪቲያችን የልባችን ዋና ፍላጎት እሱ ይሁን እንጂ ወገኖቼ ወይ ሌላው ነገር እዛ ፓኬጅ ውስጥ አለ የእግዚአብሔር ስም የተባረከ ይሁን እዛ ጥቅልል ውስጥ አለ እዛ መገኘት ውስጥ አለ ስለዚህ
እግዚአብሔርን ስለመፈልግ ትንሽ ባለን ደቂቃዎች ሮጥ ሮጥ የለመናገር ነው መፈልገው። እግዚአብሔር ቢፈልግ ማያከስር ድንቅ አምላክ ነው። በተለይ ቅድም ባነበብኩላችሁ አንደኛ ዜና 15 ላይ ዳዊት ይሄን መዝሙር በመዘምራን አንደበት ከመዘመሩ በፊት እዛ በፊት ምዕራፍ 13 ጀምሮ የሰራቸውን ነገሮች እነሱን ስናስብ በጣም የሚደንቅ ነገር ነው። ግን ወደዚህ ወደ ቴክስቱ ከመሄድ በፊት ትንሽ መጽሐፍን ስለምናወራ ስለ መጽሐፉ አንዳንድ ነገር ላውራችሁ። አንደኛ ዜና መዋዕል ቀዳማዊ የነገስታት ታሪክ ነው። የነገስታት ታሪክ ነው። እንግዲህ መጽሐፍ ቅዱስ በመንፈስ ቅዱስ አማካኝነት ዜና፣ የሰዎች ገድል፣ ሰዎች በምድር ላይ የሰሩት ታሪክ እግዚአብሔር መካከለኛ ሆኖ የሰራውን እንዲጻፍልን ሲያደርግ ከታሪክ እንድንማር ንጋችን በዛ ታሪክ እንድንቀርጽ ነው። ስለዚህ የተጻፈላቸው 70 ዓመት በባርነት ከቆዩ በኋላ ተመልሰው እንደገና ወደ ምድራቸው ለተመለሱ ሰዎች ለመሆኑ ታሪክ ትላንትና ምን ነበር? አባቶቻችሁ እንዴት ነበር ከእግዚአብሔር ጋር አብረው ሄዶ ከእግዚአብሔር ጋር አብረው ሆኖ የነበሩት? ምክንያቱም የአንድ እውነተኛ ዕብራዊ ክብር ያለው እግዚአብሔር በሰጠው የቃል ኪዳን ህብረት፣ እግዚአብሔር ለሕዝቡ በሰጠው በዛ የቃል ኪዳን መያዝ ነው። ለአንድ ዕብራዊ የመጨረሻው ዋና ነገሩ እግዚአብሔር አብሮት መሆኑ ነው። የቃል ኪዳን አምላክ ጋር አብሮ መውጣት መግባቱ ነው። ለቃል ኪዳኑ መታዘዙ ነው። ስለዚህ ጸሐፊው ይሄን በደንብ ያውቃል። ስለዚህ ታሪካዊ ስህተት እንዳይደገም ተመልሰው አባቶች የሰሩትን ነገር ደግመው በባርነት እንዳይወድቁ ከታሪክ እንዲማሩ ጸሐፊው በደንብ አድርጎ ከሽኖ በመንፈስ ቅዱስ አማካኝነት ለኛ ተረከልን። ክብር ለኢየሱስ ይሁን። ኧረ አሜን አሜን አሜን። ወገኖቼ ሆይ እንዴት የታደልን እኮ ነን እኛ። አስቀድሞ እግዚአብሔር ሰነድ ሰጥቶ የመተዳደሪያውን ውል ሰጥቶ ይሄው እንካችሁ እጃችሁ ባለው በዚህ ሰነድ መሰረት አንዳች ነገር ብታደርጉ አብሬ ያለው ያለ አምላክ ስሙ ይባረክ። ኧረ አሜን አሜን አሜን። እጃችሁ የገባ እኮ ይሄ ወርቅ ሀብት እኮ ነው። ኧረ አሜን። ወርቅ ሀብት እኮ ነው። ስለዚህ በጣም ደስ የሚሉ ነገሮችን ነው የሚያነሳው። የመጀመሪያ ጸሐፊው በዘር ሀረግ ነው የሚጀምር። እስኪ ደክማችሁ አንደኛ ዜናን እስከ ምዕራፍ 9 ትዕግስት ያለው ሰው እስኪ እንደው ከምዕራፍ 1 እስከ ምዕራፍ 9 ታግሼ አንብቤዋለሁ ብሎ የሚያውቅ ሰው እጁን ያሳየ። ፈስ ይሄ ያስጨበጭባል። አጨብጭቡላቸው፣ አጨብጭቡ። እንትናን ወለደ እኮ ነው። በቃ እንትናን ወለደ። እንትናን ድክም ነው የሚያረጋችሁ፣ ድክም ነው የሚያረጋችሁ። መንፈስ ቅዱስ ዓላማ ነበረው። ምን እያለ ነው? ለዚህ አዲስ ትውልድ፣ ለዚህ አዲስ ጄኔሬሽን ይሄ የተለየ ህዝብ ነው። ይሄ እግዚአብሔር አምላክ ለራሱ ክብር የለየው ነው። ያልተቀላቀለ እግዚአብሔር ለሚፈልገው የማዳን ስራ ታች ጀምሮ እየተንከባከበ ያመጣው ቅልቅል የሌለበት ንጹህ፣ በአምልኮም በዘርም በደምም እግዚአብሔር ፕሮቴክት እያደረገ ያመጣው ዘር ነው። ንጽህናችሁ እዚህ ነው የሚጀምረው። እከሌ እከሌን ወለደ ሲል እግዚአብሔር በዚያ ህዝብ በዚያ ነሽን ላይ ሊያመጣ የፈለገው አንድ ዘር ስላለ፣ ክብር ለጌታ ይሁን። ትላንት ሊረገም ሲል ጀምሮ እየተከላከለ እግዚአብሔር ያረገመውን እንዴት ረግማለሁ አለ እኮ አይደል? በጣም እንዴት አድርጌ ምን ነው ሲሉት፣ እንዴ እኔ የሚታየኝ እዚህ ህዝብ ላይ ኮከብ ሲወጣ ነው፣ ከይሁዳ ኮከብ ሲወጣ ነው አለ። እርገም ተብሎ ገንዘብ ተቀብሎ መርቆ ይመጣል። ለምን? እግዚአብሔር ያየው የማዳን ስራ እዚያ ህዝብ ላይ ነበረ። ልዩ ህዝብ ነበረ። ክብር ለጌታ ይሁን። እናንተ ሰዎች ገና ክርስቶስ ሳይመጣ ክርስቶስን ለማምጣት ያ ህዝብ ከተለየ፣ ክርስቶስ መጥቶ ለሞተለት ህዝብ እግዚአብሔር እንዴት አይነት እይታ እንዳለው። ኧረ አሜን አሜን። እስቲ እኔ ልዩ ነኝ በሉ እስኪ።
ቀኝ እጃችሁን አሳች ከተባበራችሁኝ ትንሽ ሄዳለሁ፣ ካልተባበራችሁኝ ወደዛ በዛ አድርጌ ሄዳለሁ። ክብር ለኢየሱስ ይሁን። እስቲ እኔ ልዩ ህዝብ ነኝ በሉ እስኪ። በዚህ ጨለማ ዓለም ውስጥ እግዚአብሔር የራሱን አጀንዳ ሊያሰራ እግዚአብሔር ማደሪያው ያደረገኝ ቅዱስ ህዝብ ነኝ፣ ለርስቱ የተለየ ካህን ነኝ። የእግዚአብሔር ስም የተባረከ ይሁን። ስለዚህ የሚጀምረው ንጽህናቸውን ጠብቀው እነሱም ሳይቀላቀሉ እግዚአብሔር ይባርክ። ድምጿን ትንሽ ከፍ አድርግልኝ፣ ካልሆነ እኔ እየጮኩ ጉሮሮ እንዳይዘጋ። እግዚአብሔር የተባረከ ይሁን። በጣም ጮኋለሁ፣ ከጮኩ ያዘኝ ግን ልቀቀኝ። ጌታ ይመስገን። ንጽህናቸውን ጠብቀው እንዲኖሩ ለማበረታታት ነው። እንዳትቀላቀሉ፣ እናንተ ዩኒክ ናችሁ። ዘረ ሐረግ ላይ ስብከት ይሰበካል። አይገርማችሁ? ሄዱ ማቴዎስም ሲጀምር አዲስ ኪዳን ሲጀምር በዘር ነው የሚጀምረው። አብርሃም ብሎ ነው የሚጀምረው። ምንድን ነው እያለው ያለ? ጠብቁት፣ ይሄን አይደንቲቲ ጠብቁት። አብሶ በአዲስ ኪዳንማ እንዴት ልንጠብቀው ልንንከባከበው? ለዚህ እኮ ነው ሐዋርያው ያመነ ካላመነ ጋር ምን ኅብረት አለው? እማይቀላቀል በቀላል ወስደን እማንሸቅጠው እማናስገባው ዲኤንኤ ውስጥ እኮ ገብተናል። ክብር ለኢየሱስ ይሁን። ኧረ አሜን አሜን አሜን። ክቡር አርጎናል። ጠብቁት ይላችኋል። ሌላው የሚያተኩረው በቤተ መቅደስ በታቦት በአምልኮ ላይ ያተኩራል። ለምን እንዳልኳችሁ የዚያ ህዝብ ማንነት እግዚአብሔር ክብር አርጎ የሰወረላቸው ከሱ ጋር ባላቸው ኅብረት ነው። እግዚአብሔር ከዚያ ህዝብ ውስጥ ከወጣ፣ እግዚአብሔር ከዚያ ኔሽን ውስጥ ከወጣ ያ ህዝብ ተራ ህዝብ ነው። ልዩ ያደረገው እግዚአብሔር ከነሱ ጋር መሆኑ ነው። እዚህ ላችኋል ሙሴ በምን እንለያለን አለ። አብረህ ካልሆንክ፣ በሚታይ መልኩ አንተ ከኛ ጋር ካልሆንክ ከዚህ ህዝብ በምን እንለያለን? ስለዚህ ዋናውን ነገር ሃይላይት ያደርግላችኋል። ዋናው መቅደሱ ነው። ዋናው ታቦቱ ነው። ዋናው አምልኮ ነው። ሌሎች እግረ መንገዶች ናቸው። ሌሎች ግብ አይደሉም፣ ዋና አይደሉም። ዲስኦርደር ውስጥ እንዳትገቡ። ጌታ የሆነው ነገር ሲቀድም አዲስ ኪዳን ምን ነው የሚደግመው? አስቀድማችሁ የእግዚአብሔርን ጽድቅ መንግስትን ፈልጉ፣ ሌላው ነገር ምን ይላቸዋል? ጨመርላቸው። ሌላው በጣም ልናገርበት የምፈልገው ስለ አንድ ሰው፣ ስለ አንድ ጀግና፣ ስለ አንድ ገድል ስላለው ሰው ስለ አባታቸው ስለ ዳዊት ያነሳላቸዋል። ለዚያ ጀኔሬሽን፣ ለአዲሱ ጀኔሬሽን ኢመርጅ እያደረገ ለነበረ ጀኔሬሽን ዳዊት ድሉን ስኬቱን ያገኘባቸውን መንገዶች ግልጥ አድርጎ ያሳያቸዋል። ስለዚህ አባታችሁ ዳዊት ተሳክቶለት አይታችሁ ከሆነ የሄደው በዚህ መንገድ ነው። አባታችሁ ዳዊት እግዚአብሔር አምላክ አክብሮት ከሆነ የሄደው በዚህ መንገድ ነው። የዳዊት ስኬት ይሁላችሁ፣ ዳዊት ጉልበቱ ቤቱ እንዲበረታ ያደረገው ነገር ይሄው ብሎ ያን ነገር ለማሳየት ነው። እንደ መልእክት ግን እንደ አንድ ህዝብ ዋናው ቀዳሚው አስፈላጊው ነገር ይሄን የአባቶቻችሁን አምላክ አውቃችሁ ላወቃችሁት ለተገለጠላችሁ አምላክ ደግሞ በስርዓት እንድትኖሩ የሚል ማስጠንቀቂያን የያዘ ነው። ስለዚህ በጣም የምወደውን ነገር መጽሐፉን አንደኛ ዜናን አንብባችሁ ስትጨርሱ ስለ ዳዊት መጽሐፊው በደንብ አድርጎ የተወሰኑ ነገሮችን አውጥቶ ያሳያቸዋል። እንዳልኳችሁ በዘር ይጀምርና ከዛ በኋላ በምርጫ ወደ ምርጫ ነው የሚሄደው። የመጀመሪያው ዳዊትን እንደ ጠንካራ ሞዴል ሊከተሉት እንደሚገባ መሪ አድርጎ ሲስልላቸው ይኸው ከአባታችሁ ዳዊት ተማሩ ሲል ዳዊትን ትንሽ በዚህ መጽሐፍ እንየው። የመጀመሪያው ገልጦ የሚያሳያቸው በአንደኛ ዜና የዳዊት ወገኖች ወይ ጉብዝና የሚጀምረው የዳዊት መከናወን የሚጀምረው የዳዊት ታላቅነት የሚጀምረው ዳዊትን እግዚአብሔር አምላክ ከጠራው ከምርጫው ከአክሊሉ ጋር ከጥሪው ጋር
ድል የሚጀምረው ስኬት የሚጀምረው መከናወን የሚጀምረው ሰዎች ብድግ ብለው ማረክ ስለቻሉ ሳይሆን በጥሪ ነው፣ በመርጫ ነው። አሜን አሜን። በመርጫ ነው፣ በመርጫ ነው። ይህን ህዝብ ልዩ ያደረገው ዳዊትን ዩኒክ ያደረገው አባታችሁን ዳዊት ሞዴል እንዲሆን ያደረገው በመርጫ ነው። መዝሙር በደንብ ይናገራል ይሄን። ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይቴን ቀባሁት፣ እጄ ትረዳዋለች፣ ጠላት በሱ አይጠቀም። አገኘሁት። ዝም ብዬ ዞር ዞር ብዬ እንደው ዝም ብዬ የሆነ ነገር አፈፍ ራንደምሊ ዝም ብዬ ፒክ አረኩት አይደለም። አገኘሁት፣ አገኘሁት። ይህም ብላቴን አገኘሁት። ገና ከማለዳ ሲነሳ አገኘሁት። ለእኔ ተቃኝቶ አገኘሁት። እኔን የሚል ነገር ውስጡ ተተክሎ አገኘሁት። በብላቴንነቱ ወረት ረሃብ ተጨምሮበት አገኘሁት። ዳዊት ፍለጋ የጀመረው ገና ከመሬት ሳይነሳ ነው። ክብር ለጌታ ይሁን። ለጣቶቹ እግዚአብሔር ሰልፍን ያስተማረው በማለዳ እግዚአብሔርን በመፈለግ የተቃኘ ሰው ስለነበረ እግዚአብሔር ደግሞ ምን አለ? ባሪያዬን ዳዊትን አገኘሁት፣ አገኘሁት፣ አገኘሁት። ሲራብ አገኘሁት፣ ሲጠማ አገኘሁት፣ ሲፈልገኝ አገኘሁት። ተገልጦ ያተረፈን አምላክ ስሙ ይባረክ። አሜን። እስቲ ተመርጫለሁ በሉ እስኪ። ጮክ ብላችሁ እስቲ ተመርጫለሁ በሉ እስኪ። ይሄው እዚህ ነው የሚጀምረው ታሪኩ ነው የሚላቸው። ዳዊትን ኃያል ያደረገው ጎበዝ ያደረገው ይሄን ብላቴና ገና እንኳን በነ ሙሴ ዘመን በዛ በነ ሳሙኤል ዘመን ያ ያልሳተ ኃይለኛ ነቢይ አንድ ስህተት የሰራው ዳዊትን ምርጫ ውስጥ ባለማካተት ትላልቆችን ባየ ጊዜ እግዚአብሔር ምን አለ? ሰው ፊትን ያያል፣ እግዚአብሔርን ልብን ያያል። እንዲያውም በኤሊ ቤት እግዚአብሔር ትንቢት ሲያመጣ በልቤ በሐሳቤ እንዳለ የሚያደርግ ለእኔ ሰው አስነስቻለሁ አለ። ክብር ለጌታ ይሁን። እሱ ቤቴን ይሰራል፣ እኔ የታመነ ቤት እሰራለታል። አቤት አቤት፣ ልብ ሲቃኝ እንዲህ እኮ ነው። አቤቱ እርዳታው ካንተ ዘንድ የሆነለት ይላል። ምን ማለት ነው? መኪና ስትሰጠው፣ ቤት ስትሰጠው፣ ልጆች ስትሰጠው፣ ሁል ጊዜ ምን ጌታ ሆይ ስለሰጠኝ ነገር አመሰግናለሁ፣ ግን ለክብርህ ግን ለአንተ መንግስት መሆነው ግን ወንጌልህን ምሰራው ግን እንዲህ እያለ የላኛውን መንገድ የሚያስብ ሰው ምስጉን ነው። ክብር ለጌታ ይሁን። እንደ አንድ ጽዮናዊ መንገደኛ እኮ ነው የሚናገረው። ማለት ያ መዝሙር እየሄዱ ነው። በአመት ሶስት ጊዜ ሂደው የሚሳለሙትን ቤተ መቅደስ ከሩቅ እያየ ማለት ነው። ከወንበዴ ስታድነው፣ ከሌባ ስታድነው፣ ልቡስ ኢየሩሳሌም መቼ ነው የምደርሰው ኢየሩሳሌም መቼ ነው የሚደርሰው እያለ የሚናፍቅ ሰው ምስጉን ነው። ክብር ለኢየሱስ ይሁን። ስጮክ ብላችሁ እፈልግሃለሁ በሉ እስኪ። ይሄን ፍለጋ ይሄን ጥማት በማለዳ ነው እግዚአብሔር እዚህ ሰው ላይ ያየው። በጣም ጸሐፊው ሌላው የሚያሳየን ዳዊት ሕይወት ላይ እግዚአብሔር አምላክ ይህን ሰው ሲባርከው እንዴት እንደባረከው ሲያሳየን ዳዊት ኢየሩሳሌምን መያዙ ሂዶ ያችን ከተማ መያዙን በጠዋት ለነበረው ምኞት ዳዊት ስኬት ብሎ ኬብሮንን ይዟል። ከዛ በፊት ብዙ እንትን አለው፣ በኋላ ላይ መጣበታለሁ። ኢየሩሳሌም ሲገባ ግን የመጨረሻ እሰይ ስለት የሰመር ያለ ያለ ሲጠማው የነበረ ትላንት ቢሄድ ብገባ ኢየሩሳሌምን የእግዚአብሔርን ማደሪያ ቦታ ላይ ብደርስ ብሎ አንድ ምኞት ነበረው፣ ፍላጎት ነበረው፣ መቅደሱን እሰራ ዘንድ። አያችሁት? በፍለጋ የተቃኘ ሰው ምኞቱ ሂዱና መዝሙር 27 ላይ ስታነቡ እንዲህ ነው የሚለው፣ እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ የለም ይላል። ጨለማ ውስጥ ያለ ሰው ነው ስለ ብርሃን የሚያወራው። ህመም ውስጥ ያለ ሰው ነው ስለ መድኃኒት የሚያወራው። አዎ መድኃኒቴ ነው፣ አዎ ብርሃኔ ነው፣ የሚያስፈራኝ የለም። ክፉዎች አስጨናቂዎች ሊበሉኝ ስጋዬን ቀለጣጥሞ ሊጥሉ በቀረቡ ጊዜ እነሱ ተሰነቃቀሉና ወደቁ። እንዲህ እያለ ይዘምርና መጨረሻ ላይ በዚህ ውስጥ ሆኖ እግዚአብሔርን አንድ ነገር ሲጮክ ብላቸው አንድ ነገር በሉ እስኪ። እንዲህ
ይሄን ሁሉ ጸጉሩ ልክ የሆነ ጠላት ዙሪያውን ከቦሰው አንድ ነገር ይለምናል። አዎ አንድ ነገር ሲገባ አንድ ነገር ነው። ቁልፉ አንድ ነገር ነው። ዛሬ እኔም ልነግራቸው ቆንኩት አንድ ነገር ነው። ክብር ለጌታ ይሁን። እስቲ አንድ ነገር በሉ። እስኪ አንድ ነገር ፈልጋለሁ። ምንድን ነው ሲል ጸሎቱን ዛው ላይ ሲዘረዝር በቤቱ ተጠዬ በመገኘቱ ተጠዬ እነዛ ዋነሶች እንኳን እዛ ያሉ በቤተ መቅደሱ ዙሪያ ያሉ እንኳን ወፎችን ይቀናባቸዋል። አይገርማችሁ? እኔ ባመ 3 ጊዜ የምመጣበት ቤተ መቅደስ እናንተ 24/7 እዚያው ምታድሩ ምትወሉ እነ ዋነሶች እናንተ እርግቦች እንዴት የታደላችሁ ናችሁ ይላል። እና ምኞቱ ምንድን ነው? እንደ ነዋኖሶች እንደ እነዚህ እርግቦች በእግዚአብሔር ቤት መኖር። ኧረ አሜን! በእግዚአብሔር ቤት መኖር። ይቀጥልና እሱ ደስ የሚያሰኘው ነው ይዘንድ ምኞት ይሄ ነው። ጸሐፊው ሌላው በጣም የሚስለው በዚህ በአንደኛ ዜና ላይ አንብባችሁ ስትጨርሱ የምታገኙት ጠቅልል ሐሳብ እነዛ በብድር በወንጀል በተለያየ ነገር ከአገር ሸፍተው ጫካ ውስጥ የተቀላቀሉት እነዛን ሰዎች እዚሁ ታሪክ ላይ ገና 12 ላይ ስታዩቸው የዳዊት ኃያላን ይላል። በቀኝም በግራም ማስወንጨፍ ይችላሉ። ማለት ኦልሳይደር ናቸው። ጠላት በምንም አያልፍም። በግራም አያልፍም። ድክመት አግኝቶ በቀኝም አያልፍም። ከሩቅ የሚጥሉ ናቸው። የዳዊት ኃያላን እዳ የነበረባቸው ተራ ሰዎች ይህን ሰው እንዲህ አድርጎ ይስለዋል። ተራነታቸው ዳዊት ጋር እስኪደርስ ነው። ዳዊት ጋር የደረሰ ሰው ግን ተራ ሆኖ መቀጠል አይችልም። እግዚአብሔር እንደዚህ አይነት ኢንፍሉዌንሻል ህይወትን የሰጠው ሰው ነው። ክብር ለጌታ ይሁን። እንደዛ አይነት አቅም የሰጠው ሰው ነው። ሌላው በመጨረሻ ሊስለው የሚፈልገው እግዚአብሔር አምላክ ከእንደነዛ ኢንዲቪጁዋልስ ከእነዛ በግሩፕ ከመጡ ሽፍቶች ባለፈ ህዝብን እንዴት ኢንፍሉዌንስ እንዳደረገ በተጽኖ እግዚአብሔርን ያስደመመ ሰው ነው። ሰው ዳዊትን እንዲህ ታላቅ ንጉሥ ያደረገው ይሄን ያወራነውን ከዚህም በላይ ፈልጋችሁ የምታገኙትን የከበሩ ነገሮች ህይወቱ ላይ እንዲያደርግ ያደረገው ነገር ምንድን ነው? ሚስጥሩ ምንድን ነው? የበረታበት ቢሃይንድ ያለው ነገር ምንድን ነው? ዳዊትን እንደ ዳዊት እንዲህ ያከበረው ነገር ምንድን ነው ስትሉ በቃ ፈልጋችሁ የምታገኙት ይህን ነገር ዳዊት አምላኩን የሚፈልግ ልብ ነበረው። ምዕራፍ 13 አንደኛ ዜና ሲጀምር እንዲህ ይላል ዳዊት ከሻለቆችና ከመቶ አለቆች ጋር ሁሉ ተማከረ ይላል። ምዕራፍ 13 ቁጥር 1 ስሙኝ። ከማን ጋር ተማከረ አልኩኝ? ከኔ ጋር ጋችሁ ከሻለቆችና ከመቶ አለቆች ጥያቄ ልጠይቃችሁ። ሰው ከሻለቃ አንድ መሪ አንድ ንጉስ ከሻለቃና ከመቶ አለቆች ጋር ከተማከረ አጀንዳው ምንድን ነው? አይደለ? ጌታ ይባርካችሁ። ሸልባችኋለሁ በኋላ ሲወጣ። አይደለ? አጀንዳው ምንድን ነው? ጦርነት ነው። ወታደር ሲፈልግ ለምን እንደሚፈልግ ታውቁታላችሁ። አንድ ሰው እንደዚህ ሲናገር ፕሬዚዳንት ባራክ ኦባማ በፕሬዚደንትነት ጊዜያቸው ወደ ኦቫል ኦፊስ እንደገቡ ሶስት አይነት ሰዎችን ጠሩ ይባላል። ኢኮኖሚስት፣ እንደገና አንድ ፈላስፋና አንድ ጄኔራል ሚሊተሪ። እና ጥያቄው አንድ ሲደመር አንድ ስንት ነው ነው? ኢኮኖሚስቱ በኢኮኖሚስት ቋንቋ አንድና አንድ ምን ሊሆን እንደሚችል ለማስረዳት ሞከረ። እሺ ተባለ፣ ውጣ ተባለ። ፈላስፋው መጣ። እሱም በፍልስፍና ዋንነስ ፕላስ ዋንነስ ብሎ የሆነ ነገር አመጣ። ውጣ ተባለ። እዛ ጄኔራሉ ገባ። ጄኔራሉ ሲገባ ከጥያቄው በፊት መስኮቶቹ እንዲዘጉ ምናምን አለ። መስኮቶቹ ተዘጋጉ።
እሺ ክቡር ፕሬዚዳንት ጥያቄው ምንድነው አለ። አንድ ሲደመር አንድ ስንት ይሆናል ሲባል ክቡር ፕሬዚዳንት ስንት እንዲሆን ይፈልጋሉ? አያችሁ ሚሊተሪ እንደዚህ ነው የሚያስበው። ስንት እንዲሆን ትፈልጋላችሁ? ዳዊት ከሻለቆች ከመጣለቆች ጋር ሁሉ ተማከረ ይላል። እኔ የሚገርመኝ ነው ገና ወደ ቤተ መንግስት እንደገባ የመጀመሪያው መተቀኖች እንደሚባሉት ማለት ነው ዴይዋን አጀንዳ የመጀመሪያ አጀንዳ መቶ አለቆች ሻለቆችን ጠራና አማከረ ይላል። ይቀጥላል ዳዊትም የእስራኤልን ጉባኤ ሁሉ ይላል ወደ ጉባኤ ሄደ መልካም መስሎ የታያችሁ እንደሆነ ከአምላካችን ከእግዚአብሔርም ወጥቶ እንደሆነ በእስራኤል አገር ሁሉ ለቀሩት ወንድሞቻችን በከተሞቻቸው በመሰመሪያቸውም ለሚቀመጡት ካህናት ለዋውያን ወደኛ ይሰብሰቡ ዘንድ እንላካለን። ምክንያቱም በሳኦል ዘመን ነቢያት ተበትነው ነበር፣ ካህናት ተበትነው ነበር። ሳኦል ወደ መጨረሻ አካባቢ ላይ እንዴት እንደሞተ እንዴት እንድ እንዳረገ በኋላ አንጻጽራችሁ ልትሰሙኝ ትችላላችሁ። ስለዚህ አልነበረም። እንዲያውም ትዝ ይላችሁ ከሆነ መጨረሻ ላይ ሲጨነቅ ወደ ሞራ አገላጭ ነው ሄደው። እግዚአብሔር እንደዚህ ካለ ውርደት ያድነን። ኧረ አሜን አይደል? እንደ ቦርን አገን ክርስቲያን እኮ በአዲስ ኪዳንም ትንሽ እንደዛ ይከጅለናል አይደል? አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶን እግዚአብሔርን የመስማት እድል ተሰጥቶን በአንድ መንፈስ ወደ አብ መግባት ሆኖልን፣ ሌላ ሰው እኮ ከውጭ ሆኖ በሪሞት ይቆጣጠረናል። ከእውነት እኮ ነው። እኔ ካሊፎርኒያ እያለሁ አንድ ጊዜ ትዝ ይለኛል፣ አንዲት ሴት ዛሬ ጌታ ተናገረኝ አለች። ምንድን ነው ምናምን ስንላት፣ አይ ነቢዩ ጋር ደውዬ ኢትዮጵያ ማን ነው ኢትዮጵያ ደውዬ በቀይ ሰው አጋንንት ይዋጋሻልና ተጠንቀቂ ብሎኛል አለች። እግዚአብሔር ያሳያችሁ፣ አሜሪካ ለተቀመጠች ሴት በቀይ ሰው ልጅቷን እኮ ስታብድ እንድትውል እኮ ነው። ፈረንጅ ስታይ የበረገገች እንድትሆን አሁን እኛ በሳኦል እንፈርዳለን። እንደ ሳኦል እኮ የሚከጃጅላቸው ሰዎች አሉ። የልጅነት መብታቸውን ጥለው በኬሮፍ እዚህ ለቤተ ክርስቲያን አስራት አይሰጡም። እዚህ አላልኩም፣ በነገራችን ላይ ምሳሌ ነው ማወራው። እዚህ ለብዙ ነገር ታማኞች አይደሉም። እዛ ግን ለማያውቁት ይሄ ሰው የእግዚአብሔርን በኋላ በጣም የእግዚአብሔርን ነገር ከምድር አጥፍቶ ስለነበር ካህናት ስራ ፈተዋል፣ ተበታትነዋል። ሁሉም ተበትኗል። ይሰበሰቡ ዘንድ ላክ በሳኦልም ዘመን ይላል። እኔ ጋር ናቸው በሉት፣ በደንብ በሳኦልም ዘመን በሉ። እስኪ ጮክ ካላላቸው እኔ ላልቀጥል እችላለሁ። በሳኦልም ዘመን አልፈለግነውምና የአምላካችንን ታቦት ወደኛ እንመልስ። አያችሁ፣ የዚህ ሁሉ መከናወን ሚስጥሩ አንድ ነገር ነው። ቤተ መንግስት የገባው ቀን ያነሳው አጀንዳ ምዕራፍ 12ን አንብባችሁ ስንት ጦር ሰራዊቶች ጠቅላላ ስቆጠሯቸው ወደ 600 ሺህ ምናምን በላይ ናቸው። ከየነገዱ መጥተው ተሰብስበዋል። የጦር ኃይል አለው። የሚያሰጋው ነገር የለም። የአጥንታችን ፍላጭ የስጋችን ቁራጭ ናንገስብን ድሮም ምድረ በዳ ሁነ የምታስተዳደር አንተ ነህ እያሉ ቀብተውታል፣ ሪኮግናይዝ አርገውታል። ይሄ ሰው ልቡ ይቃጠል የነበረው አንድ ቀን ኢየሩሳሌም ከሄድኩ አንድ ቀን እዛ ከተማ ከገባሁ አንድ በኔሽን ደረጃ የተረሳ በኔሽን ደረጃ ሪጀክት የተደረገ አንድ የእስራኤል ክብር አለ። አይገርማችሁ? ትውልድ ተባብሮ የገፋው አንድ እንቁ ነገር አለ። በትብብር የጠፋ አንድ መልካም ነገር አለ። ሳኦል ወደ ንግስና ሳይመጣ አንደኛ ሳሙኤል 7 ላይ ታስታውሳላችሁ። የእግዚአብሔር ሕዝብ ለ20 ዓመት ታቦቱ ተማርኮ ለሀያ ዓመት ማለት ነው። በአሚዳ በር ቤት ሆኖ ለሀያ ዓመት እግዚአብሔርን አዝኖ ተከተለ። ምዕራፍ 8 ላይ ሳኦል ወደ ንግስና መጣ።
ከሀያ አመቱ ላይ ሳኦል ድፍን 40 አመት ጨመረበት። 20 ሲደመር 40 አረ ነገሩኝ 60 አመት። ሳኦል ከሞተ በኋላ ሲንቆራቆሱ ሲወጡ ሲወርዱ 10 አመት። የመጽሐፍ ቅዱስ አዋቂዎች 71 አመት ድረስ ይሄን ክብር ይሄን የእስራኤል ውበት ይሄን የእስራኤል አቅም ትላንት ዮርዳኖስን ለመሻገር ቀድሞ የገባ ያ የእግዚአብሔር ክብር እግዚአብሔር በዘጸአት 25 ላይ ተናግሮ እግዚአብሔር አምላክ ይሄን የቃል ኪዳን ታወት በመካከላችሁ በኪሩቤል ላይ ተቀምጬ ከናንተ ጋር ሆናለሁ ብሎ ኪዳን የሰጠውን ውበታቸውን አቅማቸውን ጉልበታቸውን የነገራቸውን ስኬት ጥለውታል። ኖ ዋን እዚህ ጋር ይመጣና በሳኦል ዘመን ይላል አልፈለግነውም። እንደ ጀነሬሽን ነው የሚያወራው፣ እየከሰሰ አይደለም፣ ራሱን ኢንክሉድ አድርጎ ነው። አልፈለግነውም። ሳኦል የወደቀው ጀግና ስላልነበረ አይደለም። ሳኦል የወደቀው የጦር ነገር ጠፍቶት አይደለም። ሳኦልን የጠፋው አንድ ነገር ነው፣ የእግዚአብሔር ክብር፣ የእግዚአብሔር መገኘት፣ የእግዚአብሔር ጉልበት። አንድ ቀን ኢየሩሳሌም ብደርስ አጀንዳዬ እሱ ይሆናል እያለ ሲመኝ የነበረውን የመጀመሪያ አጀንዳ አደረገው። እናንተ ሰዎች ይላችኋል ለአንባቢዎች፣ 70 ዓመት በባርነት ነበራችሁ፣ ፊዚካሊ ቶርች ተደርጋችኋል። የሚያሳዝነው ግን አባቶቻችሁ 70 ዓመት ባርነት ብቻ አይደለም፣ ስፒሪቹዋሊም ከእግዚአብሔር ነገር ከተፋታን ይሄው 70 ዓመት ሞልቶናል። የእግዚአብሔር ክብር ከራቀን ይሄው ታላቁ ጀግናው ሳኦል ኃያሉ ሳኦል የእግዚአብሔር ነገር ጠፍቶበት ወደ ሟርተኛ እስኪሄድ ድረስ እግዚአብሔር በህልምም በቱሚምም በምንም መናገር አቁሟል። ሚስጥሩ ምንድን ነው? እንደ ኔሽን እንደ ሀገር እንደ ፋሚሊ እንደ ኢንዲቪጁዋል እግዚአብሔርን ነገር አልፈለግነውም። እና ኑ በመንግስት የመጀመሪያ ቀን እናንተ ሻለቆች፣ እናንተ መቶ አለቆች፣ እናንተ ጄኔራሎች፣ አሁን የሚሊተሪ ፓድ ማድረግ አይደለም፣ አሁን የጦር ኃይላችን ክንዳችንን ማሳየት አይደለም፣ አሁን አቤቱ አደባባይ ወጥተን ምን ያህል ታንክ እንዳለን አይደለም። ኖ ኖ ኖ ኖ ኖ የእስራኤል ጉልበት ታቦቱ ነው። ኧረ አሜን አሜን። የምድሪቱ ጉልበት ታቦቱ ነው። ሌታስ ሪኮግናይዝ በአሚናዳ ቤት የአደራ ዕቃ ሆኖ ለሰባ አንድ ዓመት ስለዚህ በሁሉም አይን ዘንድ ቅን ነበረ። ጉባኤ ሁሉ እንዲሁ እናደርጋለን አሉ። የእግዚአብሔርን ታቦት ከቅርያታሪም ያመጡ ዘንድ ዳዊት እስራኤልን ሁሉ ከግብፅ ወንዝ እስከ ሾር እስከ ሐማት መግቢያ ድረስ ሰበሰበ። ዳዊትም እስራኤልን ሁሉ በኪሩቤል ላይ የተቀመጠውን ስሙም በእርሱ የተጠራውን የአምላክን የእግዚአብሔር ታቦት ከዚያ ያመጡ ዘንድ በይሁዳ ወዳለችው ወደ ቅርያታሪም ወደ ተባለችው ወደ በዓላ ሄዱ። የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫሉ፣ ከአሚናዳብ ቤት አመጡት። የኦዛና አሄዮም ሰረገላውን ይነዱ ነበር ይላል። አሚናዳብ ቤት የአደራ ዕቃ ሆኖ ለሰባ አንድ ዓመት ተቀምጧል። ልብ በሉ፣ አንደኛ ሳሙኤል ምዕራፍ 7 የእግዚአብሔር ታቦት ስላልነበረ ህዝቡ 20 ዓመት አዝኖ ተከተለ ይላል። 40 ተጨመረበት ተደማምሮ እዛ ሲቆራቆስ ያሳለፉትን ሁሉ ስፒሪቹዋሊ ባሮች ነበሩ፣ የተገዙ ነበር። እስራኤል ዳዊትና እስራኤል ሁሉ በቅኔ በበገና በመሰንቆ በከበሮ በጽናጽል በመለከት በእግዚአብሔር በሙሉ ኃይላቸው ጫወቱ ነበር፣ ይዘሉ ነበር። ኒው ቢግኒንግ ነው፣ አዲስ ኢራ ነው። ለዛ ለጨለመበት ስፒሪቹዋሊ ዳርክ ለነበረ ህዝብ ወደ ኪዶም አውድማ በደረሱ ጊዜ በሬዎቹ ይፋኑ ነበርና ታቦቱን ሊይዝ ኦዛ እጁን ዘረጋ ይላል። እጁን ዘረጋ። እነ ኦዛ እነ አሚናዳብ ቤት ትላንትና እቃ የሆነ ሊያስተካክሉ ሲፈልጉ አንዴ እዚህ ያነሱ እነዚያ ጋር ያስቀምጦታል፣ አንዴ የፈለጉ እዚያ ጋር ያደርጉታል። ምንም ፓሲቭ ነበር። ምንም እቃ ነው። አሁን ይሁላችሁ፣ ልክ ዳዊት ሪኮግናይዝ አድርጎ በአዲስ ሰረገላ ይዞት ጭኖት እየተዘመረ መምጣት ሲጀምር
በሬዎቹ ሲፋንኑ ሊወድቅ ሲል ኦዚያ እንደለመደው ዛ እቤት እዛ ቤት ያንከባለው እንደነበረው እንደለመደው እጁ ሲዘረጋ ወደ ታቦቶቹን ዘለዘካ እግዚአብሔር ቀሰፈው ይላል። ያ የተለመደ ያ ለሰባ ዓመት ምንም አርጎ የማያቅ የቃል ኪዳን ታቦት አንድ ሰው ሪኮግናይዝ ሲያደርገው አንድ ሰው እውቅና ሲሰጠው እንደኔ ሽክብሩ ሲመለስ እውቅና ሲሰጠው አክቲቬት ማድረግ ጀመረ። አሜን አሜን አሜን። ክብር ለኢየሱስ ይሁን። አክቲቬት ማድረግ ጀመረ። ዳዊት ያኔ ደነገጠ አለ። በፍጹም አም ኖት ሬዲ አለ። ሌሎች ተጠየቁ ኖት ሬዲ። ከባድ ጊዜ ነው። ማን ነው ደፍሮ የሚያስገባው? እግዚአብሔር በዘመናት መካከል ቅሬታ ያለው አምላክ ስሙ ይባረክ። አንድ ሰው ተገኘ ይምጣ የሚል አቢዳራ የሚባል ቁጥር 13 ጀምሮ አለው። አምጡት የአምላኬን ታቦት። ልብ በሉ፣ እግዚአብሔር አምላክ ወደዛ ታቦቱ ገባ። በአቢዳራ በቤተሰቡ ዘንድ በቤቱ 3 ወር ቀመጠ። እኔ ጋር እስቲ 3 ወር በሉ እስኪ። ልብ በሉ፣ 3 ወር ተቀመጠ። እግዚአብሔር የአቢዳራን ቤትና ያለው ሁሉ ባረከ። ለሰባ ምናምን ዓመት በአሚናዳብ ቤት ሲቀመጥ ተራ የአደራ ዕቃ ነው። እግዚአብሔር ይባርካቸው እንደ አደራ መጠበቃቸው። አይገርማቸው? በአሚናዳብ ቤት ሰባ ዓመት የተቀመጠ መጥቶ በአቢዳራ ቤት በሶስት ወር ውስጥ ታሪክ መስራት ጀመረ። ዋይ ካላችሁ እንደ ኔሽን እንደ ህዝብ ሪኮግናይዝ አረጉት። እንደ ገለሰብ እንደ ቤተሰብ ሪኮግናይዝ አረጉት። ይፈለግ እንጂ ይሰራል። ይፈለግ እንጂ ሩቅ አይደለም። ይፈለግ እንጂ ዛሬም ክንዱ አልታጠፈም። እስጮክ ብላችሁ እፈልጋለሁ በሉ እስኪ ባካችሁ። እንፈልጋለን፣ ውበታችንን እንፈልጋለን፣ አቅማችንን እንፈልጋለን። ተራውን ሰው እንደ ባለግ ማረግ ቆጥረህ እዚህ ያደረስከን እኛ ማንን እንፈልጋለን። ዛሬም በቤቴ ትፈልጋለህ፣ ዛሬም በትውልዴ እፈልጋለሁ። ስጮክ ብላችሁ እፈልጋለሁ በሉ እስኪ እባካችሁ በሉት። እፈልጋለሁ በሉ እስኪ እፈልጋለሁ። ነገር ሞላ አልሞላ እፈልጋለሁ። አንተ ከሁሉ በላይ ነህ። ዋው! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወገኖቼ ሆይ ሚስጥሩ እዚህ ነው። የዳዊት አቅም፣ የዳዊት ኃያልነት፣ የዳዊት ጉብዝና ይሄው ይሄው። ያልተፈለገውን ሲፈልግ የትንሽ ብላቴና ገና እንደመጣ ወንበሩ ላይ ሳይደላደል ኖ አለ። ኖ እግዚአብሔር በጨለማ ተቀምጦ እኔ ፈልገዋለሁ። ታውቃላችሁ፣ አንደኛ ዜና ታቦቱን ፈልጎ ሲያመጣ፣ ሲቀጥልስ ለታቦቱ ስራ ሲዘጋጅ። እኔ የደነቀኝ አንድ ነገራችሁ፣ አንተ አሰራም ተባለ። አታኮርፍም እንዴ? ዊዝድሮል አላታረግም እንዴ? እሱ ፓሽኑ የእግዚአብሔር ክብር እንጂ ከእሱ ጋር ስለማያዝ እሺ፣ በእጀ ደም አለ እሺ፣ እኔ ያልሰራም እሺ፣ ለሚሰሩ አዋጣለሁ። እኔ ያላየውን ቤተ መቅደሱን እሺ፣ ባላመልክበትም ባልኖርበትም ይኸው ራሴን በፈቃድ ይቀድሳለሁ። አንደኛ ዜናን ሲጨርስ ለቤተ መቅደሱ የሚያስፈልገውን ነገር አዘጋጅቶ ይኸው ልጄ ሰለሞን ሰው ሁን በቃ እግዚአብሔር በሰጠ ዘመን ይሄው ቁልፉ ይሄው። እግዚአብሔርን መፈለግ ነው ላስተምር ፈልገው አለቀ። ሲጀምር እግዚአብሔርን መፈለግ ሲጀምር እግዚአብሔርን መፈለግ። ክብር ለኢየሱስ ይሁን። ጮክ ብላችሁ እፈልጋለሁ ብለው እፈልጋለሁ። ይሄ ነው ዋናው ኢምፖርታንስ ወገኖች ሆይ። ጠላት ብዙ ደበሎ እያለበሰ ብዙ ነገር እጃችን ውስጥ እያመጣ ብዙ አጀንዳ እያስያዘን ዋናውን ነገር ሊያስጥለን የሚፈልገው ዋናውን ነገር ከዋናው እንዳትጎሉ። ሌሎች ተራዎች ናቸው። ክብር ለጌታ ይሁን። ትዝ ይላችኋል አይደለ? ሀብቱን ውሰደው፣ ዝናውን ውሰደው አይደል? በበደለ ጊዜ እግዚአብሔርን ሁሉን ነገር ውሰደው። ቅዱስ መንፈስህን ከኔ አትውሰድብኝ፣ ሀልዎትህን ከኔ አትውሰድብኝ። እማልችለው ያለ አንተ ነው።
ማልችለው ያለ መገኘት ነው ያለ አብሮነት ነው። ስለዚህ ፈልጋለሁ ዘይላችሁ ደቀመዝሙር ደሳይላ እነ ጴጥሮስ ዛ መልካም በመትባል ደጅ ላይ ያለውን ሰው እኮ ምንድነው ያሉት? ብርና ወርቅ የለንም። እኔ ድሮ ብር ሳንቲም የለኝ ይመስለኝ፣ ግን ተጋብላችሁ መጽሐፉን ስታዩ ዝም ብላችሁ በእውነት ለእኔ ቢጤ የሚሰጡት 10 ሳንቲም አጥተው አይመስለኝም። ምክንያቱም በመካከላቸው ማንም ደህ አልነበረም ማለት በከተማው ሳይሆን በመካከላቸው አትሊስት ሁሉም እያመጣ ይሰጥ ነበር። ብቻ ስሙን የሚያጣ አይመስለኝም። እንዲህ ይመስለኛል እንደ ጨዋ ሐዋርያ ይመስለኛል እንዲህ ይመስለኛል የሚረዳህ ነገር አንተ የምትጠብቀው ያንተን ህይወት የማይለውጥ ነገር የለንም። አንተን ሙሉ የማያደርግ ነገር የለንም። አንተን በልመና የሚያስቀጥል ነገር የለንም። አንተን በቀድሞ ማንነት የሚያስቀጥል ነገር የለንም። ብርና ወርቅ እሱን ነው ሊያደርግ የሚችለው። ያለን ግን ሌላ ነው። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ያለንን እንሰጥሃለን። ወገኖቼ ሆይ ሪኮግናይዝ እናደርገዋለን። ያለንን አካውንታችን ካለው ገንዘብ በላይ ያለንን ሪኮግናይዝ እናደርገዋለን። አንድን ሰው ሙሉ ሊያደርግ የሚችል አንድን ሰው እንደ ዴንስ ቲቶ እኮ 20 ሚሊዮን ከፍለው ለናሳ ለምናምን አለ ለዚህ ለራሻ ምናምን ሄደው አንድ ሰው ሲናገር እንዲያው አጫሽ ነበር ዴንስ ቲቶ በመንኮራኩር ስፔስ ላይ ከመሄዱ በፊት ለዛ መንኮራኩር ፐርፐስ ሲል ሲጋራውን አስቆሙት። ሄዶ ደርሶ ከመጣ በኋላ ያቆመው ሲጋራ ቀጠለ። ቤተክርስቲያን ግን አንድ ላጫሽ ካገኘሽ በኋላ ሰማይ ነው የምታደርሰው። ቀጥሎ አጫሽ አይሆን። ክብር ለጌታ ይሁን። እነዚህ እኮ ይወላችሁ ናሳው ነው ከሚያስወነጭፉት አጫሽ ሰደው አጫሽ ከማይለውጡ ሰዎች ይልቅ በድራ ጌታ ሰረውን ሰማይ ልካ ምታስቀየ በብር ቢሰላኩ በእውነት ኢን ሚሊየንስ የሚያስፈልገው ለኛ ነበር። የለንም ግን አለን። ምን? አንተን ሙሉ የሚያደርግ አንተን የሚቀይር። ደስ ያለኝ ነገር ልንገራችሁ፣ በህጉ መሰረት እውርና አንካሳ ወደ ቤተ መቅደስ አይገባም አይደል? እናስ የዘውዬ ቁርጭጭሚቱ ደግሞ ደስ ይለኛል። ጸሐፊው ማን ነው? ሉቃስ አይደል? በቃ ሐኪም ስለሆነ በደንብ አድርጎ ነው ጅማቶቹን ቁጥር ሁሉ የሚስት አይመስለኝም። በቃ ብሎ ተፈወሰ። ቆመ፣ ጸንቶ ቆመ ይልና ወዲያው ህግ ተሻረ። አንካሳ አይገባም የተባለው ሰው ራሱን ቤተ መቅደስ አገኘ። አለቀ። ክብር ከሆነ እሱ ነው። ሃሌሉያ! ክብር ከሆነ እሱ ነው። አሜን! ኧረ አሜን! ስለ ጌታ ክብር ስጡ። ሃሌሉያ! ኦ ክብር ለኢየሱስ ይሁን። ወገኖች ሆይ ይህን ክብር እኮ ነው። ትዝ ይላችኋል፣ በዚህ ምክንያት ብጥብጥ ብሎ ከተማው የሰዎችን ቴዎሎጂ የእነዚያን የቀያፋዎችን ትንሣኤ ሙታን የሚለውትን ትምህርታቸውን ገለበጠ። አቴንሽናቸውን ሁሉ በአንዴ 10,000 ህዝብን የተሰበሰበው 5,000 ማለት ወንዶች ስለሚቆጠሩ ነው። አትዙን የተጨመሩ ተከሰው በፍርድ ቤት። ያ ፍርድ ቤት ማለት ከሁለት ወር በፊት ኢየሱስን የሰቀለ ፍርድ ቤት ነው። እነዚህ የአይሁድ መማክርት ማለት ሰባዎቹ ሰንሃድሪም የሚባሉት ኢየሱስን ከሁለት ወር በፊት ሰቅለውታል። አቅም አላችሁ። አሁን ተራው ሰው ይሄ አሳጥማጅ ነው የቆመው በፊታቸው ኮርት ውስጥ። ነቀያ ፈተናደዋል፣ ትምህርታቸውን ገልብጠዋል። ትንሣኤ ሙታን እንዳለ እየሰበኩ ነው። ከዛስ በማን ኃይል ወይም በማን ስም ይሄን ታረጋላችሁ? ቢኮዝ ማንም ድናይ ሊያረጋው የማይችለውን ስራ ይዘሩት። እዛ ደስ የሚለኝ ቃል አለ፣ ጴጥሮስ በመንፈስ ቅዱስ ተሞልቶ። ክብር ለጌታ ይሁን። ማንም ሎየር ቢይዘው ዊል ሊያደርግ የማይችለውን ኬዝ ነው። ቆዩ ኢየሱስ ሙቷል አይደለ? አዎ። እሺ፣ ይሄ ሰውዬ ለሰላሳ ምናምን ዓመት ለአርባ ዓመት ሽባ ነበራል? አዎ። ኦኬ፣ ኢየሱስ ከሞተ ይሄን ሰው አሁን ደህና ሆኖ ከቆመ እኛን የምታውቁን ተራ ሰዎች ከሆንን ይሄን ሰው ከሽባነት ወደ ህያውነት የቀየረ አንድ ነገር አለ።
እኛ አይደለንም የገደላችሁት ካልተነሳ በስተቀር ይሄን ታሪክ ሊሰራ የሚችል የለም። ወዲያው ተካከሩና ወጥ አሰጧቸውና ይሄን ነገር ልንደብቀው አንችልም እና ምን እናርግ ደብድበን ዝም ባሉ ብለን ላካችሁ። ክብር ለጌታ ይሁን። ኬዝ ዲስሚስድ። ይሄኛው ኬዝ ላይ አሸንፋቸዋል። እውነት ነው ኢየሱስ ተነስተዋል። አሜን። ክብር ለጌታ ይሁን። የሰውን ሁለንተና የሚቀይር የሰውን ማንነት የሚቀይር ይሄ ክብር አለን። ወገኖች ሆይ ፈጠን ብዬ የተወሰነ ነገር ልናገር አልጨርስ። ምን ነበረ መንፈሳዊ ፋይዳው ምንድን ነበረ? እንዳልኳችሁ የዳዊት መንግስት ሁለት ነገር ሰርቶ ነው ሄደው። ታቦቱን አስመለሰ። ለታቦቱ ለቤተ መቅደሱ ስራ ዝግጅት አድርጎ ነው የጨረሰው። ይሄ ለዚህ ጄኔሬሽን ለዚህ አዲስ ጄኔሬሽን ይሄን ሲያደርግ የመጀመሪያው ነገር መንፈሳዊ ጠቀሜታውን ለሰባ ዓመት ርቀው ከአምላክ ጋር ያለን ያን የኪዳን ህብረት አቋርጠው ለብዙ ነገር ተጥለው የነበሩ ሰዎች ሪቫይቭ ማድረግ ጀመሩ። ካህናት ወደ ስፍራቸው ተመለሱ። ክብር ለኢየሱስ ይሁን። አረ ክብር ለኢየሱስ ይሁን። ያ በሕግ የተሰጣቸው በመስክሩ ታቦት ላይ ባሉት በሁለቱ ኪሩቤሎች መካከል በስርየት መክደኛው ላይ በዚያ እኔ ከናንተ ጋር እገናኛለሁ ለእስራኤልም የሚሆነውን ትዛዜን ሰጣለሁ ያለ ዘጸአት 25:22 ላይ ያ ኪዳን እንደገና ሪፍሬሽ አደረገ። እንዲህ ተብሎ ተዘመረለት፣ እግዚአብሔር ነገሰ፣ ህዝቦችን ቀጥቀጡ፣ በኪሩቤል ላይ በዙፋን ተቆምጧል፣ ምድር ትናወጥ። መዝሙር 99:1 ላይ ዮሴፍን እንደ መንጋ የምትመራ የእስራኤል እረኛ ሆይ ስማን፣ በኪሩቤል ላይ በዙፋን የምትቀመጥ ሆይ በብርሃንህ ተገለጥ። ይገርማችሁ ይህን ኪዳን እንደገና ሪፍሬሽ አደረገው። በኪሩቤል ላይ የተቀመጠ አምላክ ስሙ ይባረክ። ሌላ ወገኖች ሆይ ታቦቱ መገኘት ለእስራኤል የመለሰው ነገር የእስራኤል ደህንነት የእስራኤል ሴኩሪቲ እንደገና ተጠናከረ። ባዶ የነበረ አንድ ምስጢር ልንገራችሁ። ያለ እግዚአብሔር ሀለውት ያለ እግዚአብሔር መገኘት እንደኛ ምስኪን ሰው የለም። ወገኖች ሆይ ዛሬ እግዚአብሔር ባያግዘን እግዚአብሔር ከኛ ጋር ባይሆን ብቻችን እያስወራ ሊያስኬድ የሚችል ቻሌንጅ ነው ያለው። እምንሰማው እምናየው ስሙ ይባረክ። የቤታችን ቅጥር የተጠበቀው በሱ ነው። ጤናማ አእምሮ እንዲኖረን የረዳን እሱ ነው። ሰላም ያበዛልን እሱ ነው። እስኪ አሜን በሉ። እስኪ ይሄን ፎር ግራንትድ እንዳትወስዱት። እኔ ባለሁበት ከተማ ብዙ ሰዎች ተስፋ ተደርገው ለቤተሰብ ለጎረቤት ሁሉ ተስፋ የተደረጉ ሰዎች ብቻቸውን እያወሩ ሲሄዱ ታያላችሁ። በጣም ከባድ። እንዲያውም አንድ አባባል አለ፣ አንድ እናት አራት ልጆች አሏት አሜሪካና፣ አንደኛው አእምሮውን ሲታመም ላኩት እና እናትየው ተቀብለው አበዱ በልጆቻቸው። ምን ነው ልጆቼ እንዲህ እስኪለይለት እንዴት ትጠብቃላችሁ? ምን አለ ገና ሲጀምር ብትልኩ። ልጆቹ ቀበል ያደረጉና አይም አየ እንደሱማ ከሆነ ሁላችን መምጣታችን ነው አለ። አልገባችሁ? ሲጀምር ከሆነማ ሁላችን መምጣታችን ነው ማለት ትንሽ ትንሽ ጀማምሮን አልኮ ነው። ከባድ ነው። ልጆቻችን እኛ ምን ጠብቃቸው ይመስለናል? አስተሳሰባቸው በእኛ እጅ ያለ ይመስለናል? ሴት ናት ብለን ልከን ወንድ ነኝ ብላ የምትመጣ ልጅ ባለበት በዚህ ዘመን እግዚአብሔር ቤታችን ካልሰራ ሞኞች እንዳቱ። ጥሩ ነው ልጆችን ጥሩ ትምህርት ቤት ማስተማር፣ ጥሩ ነው ለነሱ ሴም ማድረግ፣ ጥሩ ነው ለነሱ መድከም። አንድ ነገር ግን ልንገራችሁ፣ ግድ የላችሁ ዋናውን ቁልፍ ነገር አውርሷችሁ። ኧረ አሜን። ቤታችሁ በእግዚአብሔር ይጠበቅ። ኖ ሞር። በጣም በጣም ሴኩር ሆነ። ታቦቱ በተመለሰ ጊዜ መንፈሳዊ መነቃቃት ተጀመረ። ካህናት ስራቸውን ጀመሩ። እንደገና የእስራኤል መፈራት ጀመረ። ኧረ አሜን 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 አሜን። ክብር ለኢየሱስ ይሁን። ዳዊት ቀየረው፣ ያን የውድቀት ዘመን ቀየረው። ጎልደን ኤጅ የተባለውን የእስራኤልን ሞገስ መለሰው። ተፈራጅ እስራኤል። አቤት እንደ ሰለሞን በመጡ ጊዜ እኮ በቃ ሞገስ ተጨመረላቸው። ገና ስራ ሲጀምሩ ከባህር ማዶ እየደወሉ ዝግባ እናምጣ፣ ወርቅ እናምጣ።
ያልተመለሰ ክብር የለም። ቴሪቶሪው ሁሉ ለነሱ ሆነ። ዳዊት ምዕራፍ 14 15 ላይ ዳዊት እንደነገሰ በሰሙ ጊዜ ጠላቶች መጡ ይላል። ወዲያው ዳዊት ድልነሳቸው፣ ወዲያው ውሃ እንዲያፈርስ አፈረሳቸው። ወዲያው በቃ በዚህ የሚመዘገበው ነገር ሁሉ ድል ሆነ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ወይ ይህን ብዬ ልጨርስ፣ ድላችን ያለው ስኬታችን ያለው ውድቀታችንም ያለው እዚሁ አንድ ነገር ላይ ነው። ብትፈልጉኝ እገኛለሁ ያለው፣ ከተዋችሁኝ ደግሞ ተዋለሁ። ይኸው ሲመርጥ ኪዳን ሲገባ ሲመርጥ ኪዳን ሲገባ እዚሁ ክፍል ላይ እኮ ነው አይደል? እዚሁ ክፍል ላይ እዚሁ ታሪክ ላይ እኮ ነው። ሳኦልን ኢግኖር ያደረገ አምላክ ወደ ዳዊት የመጣው። ስለዚህ ልብ እግዚአብሔር እንዲሆንልኝ እንደ ልቤ የሚለን ሰዎች እንድንሆን ቤታችን እሱን በመፈለግ እንዲቃኝ መሰዊያችን እግዚአብሔር እንዲያድሰው እንድንፈልገው ፖዝ እያደረግን አንዳንዱ ነገር እንድንፈልገው ክብር ለጌታ ይሁን። ከተጣበበ ስኬጁል ውስጥ እንድንፈልገው እግዚአብሔር ይርዳን። እስቲ እንፈልግሃለን ብላችሁ ቆሙ። ክብር ለጌታ ይሁን። ዎ አሁን አብረን እንዘምረዋለን። ዳዊት በዚያን ቀን ይላል ሃሌሉያ፣ ታቦቱ ከተመለሰ በኋላ ካህናትን ትእዛዝ ሰጠ። እንዲህ ይበሉ አለ፣ እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱን ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። አሜን አሜን። ደስታችሁ ገና ነገር በሚሆን ነገር ላይ አይደለም። ደስታችን አሁን ነው። ክብር ለጌታ ይሁን። ገና የሆነ ነገር ሲደርሰኝ አይደለም፣ ኦልሬዲ ትልቁን አምላክ ይዣለሁ። በቃ እኔ ኮንቴንትመንት ያለው በእሱ ነው። እረካለሁ፣ እሱ አለኝ። እስቲ እግዚአብሔር አለኝ በሉ እስኪ። አሜን አሜን አሜን። እፈልግሃለሁ በሉ እስኪ። እፈልግሃለሁ በሉ እስኪ። በቃ የመጽሐፍ ቅዱስ ትእዛዝ ነው። ምንም ይሄ ኦፕሽንም አይደለም። ሁል ጊዜ ሳታቋርጡ ፊቱን ፈልጉ። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና ትንሽ ትንሽ እንጸልይ። ሃሌሉያ። ሰይ ኢየሱስ እሰይ ሃሌሉያ። ጌታ ሆይ ጉልበቴ ይታደስ፣ በቀን በሌሊት ፈልግሃለሁ። ምህረት የበዛ ፍቅር ደግሞ ያየነቱ እንደ ያለ ማለ ምህረት የበዛ ፍቅር ያለ ደግሞ ያየ ቸርነቱ እንደኔ ያለ ማን? እኔማ ሞት ስማል ያለ እኔማ
እንፈልጋለን። በብርቱ ታስፈልገናል። በትውልድ መካከል ታስፈልገናል። እንደ ኔሽን እንፈልጋለን። ጌታ ሆይ እንደ ህዝብ እንፈልጋለን። የምታስፈልገን አንተ ወገኖች ሆይ በጣም የሚገርመው ነገር ልንገራችሁ። እስራኤል ታቦት በቅሪያታሪም በአሚናዳብ ቤት ለሰባ ዓመት ሲኖር የአሚናዳብ ቤት ለቤተ መንግስቱ ለኢየሩሳሌም 7 ማይል አወይ ነው። አገርማችሁ የብርታታቸው ምንጭ የድላቸው ምክንያት የሆነው ሩቅ አልነበረም። እስራኤል ሄዳችሁ ሰዎች እነዛን ጂኦግራፊካል ቦታዎች ታውቃችኋላችሁ። 7 ማይል አወይ ፍሮም ኢየሩሳሌም። ወገኖቼ ሆይ ዛሬም እነግራችኋለሁ ሩቅ አይደለም። ሪኮግናይዝ አድርጉት በልባችሁ ያደረ መንፈስ ቅዱስ እናንተ ከእናንተ ጋር ስለሚኖር ታውቁታላችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ሃለውት፣ የእግዚአብሔር ታላቅነት፣ ዳግም የተወለድንበት መንፈስ እሱ ከሰሜን ከደቡብ አይመጣም፣ ኦልሬዲ በልባችሁ አድሯል። ኧረ አሜን። ሪኮግናይዝ አረጋሃለሁ፣ እውቅና ሰጠሃለሁ። አንተ ከኔ ጋር ነህ መንፈስ ቅዱስ። ኧረ አሜን። የቤትህ ውበት፣ የልጆች ጉልበት፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ጉባኤው ጮክ ብሎ ፈልግሃለሁ በሉት። ፈልግሃለሁ፣ በሌሊት ፈልግሃለሁ፣ በማለዳ ፈልግሃለሁ። ሃሌሉያ! ክብር ለእግዚአብሔር ይሁንለት፣ ክብር ለእግዚአብሔር ይሁንለት፣ ክብር ለእግዚአብሔር ይሁንለት። ሃሌሉያ! እግዚአብሔር ድምፁን ስላሰማን ስሙ ለዘላለም የተባረከ ይሁን። ፈልጉኝ ስላለ ሃሌሉያ! ከእግዚአብሔር ጋር የመገናኛው መንገድ፣ የበረከቱ መንገድ፣ የመነቃቃት፣ የሪቫይቫል፣ የመታደስ መንገድ፣ የክብር መንገድ፣ ከፍ የማለት መንገድ፣ የመታደስ መንገድ፣ እግዚአብሔርን መፈለግ፣ እሱን ራሱን እግዚአብሔርን መፈለግ። እንደ ሰማነው እንደ እግዚአብሔር ቃል የታቦቱ መኖርና አለመኖር አይደለም፣ የታቦቱ መፈለግና አለመፈለግ ነው። ምክንያቱ ነበረ ታቦቱ በፊትም፣ ግን የሚፈልገው አልነበረም። ስለዚህ ክብር አልነበረም፣ በረከት አልነበረም፣ ያ መነቃቃት ያ መታደስ አልነበረም። የሚፈልገው ግን ሰው ሲመጣ፣ የሚፈልገው ሰው ሲመጣ፣ ክብር ወደ ኢየሩሳሌም ተመለሰ፣ ክብር ወደ እስራኤል ተመለሰ፣ ድል ወደ እስራኤል ተመለሰ። ወገኖች ሆይ የእግዚአብሔር መኖርና አለመኖር አይደለም። አለ እግዚአብሔር፣ ቃሉ ይነግረናል። አለ አለ እግዚአብሔር አለ። ከህዝቡ ጋር ነው። የት ይሄዳል? በኪዳን ራሱን ከህዝቡ ጋር አስሯል። ጌታ በደም የሆነ ኪዳን። ሚስጥሩ ግን መፈለግና አለመፈለጉ ላይ ነው። እግዚአብሔርን ከልብ መፈለግ፣ እፈልግሃለሁ ማለት፣ እፈልግሃለሁ ማለት። ስንፈልገው እግዚአብሔር ያውቃል። ወገኖች እግዚአብሔር ያውቃል። እግዚአብሔር ልብን ይመለከታል። እግዚአብሔር ውስጥን ይመለከታል። ያቃል እግዚአብሔር ይመለከታል። ከልብ ስንሻው በእውነት ነፍሳችን ስትጠማ እሱ እግዚአብሔር ያቃል፣ እግዚአብሔር ያቃል። ዛሬ በእውነት እንደሰማነው ቃል እግዚአብሔርን እንደዚህ የመሻት የመፈለግ የመጠማትን መንፈስ በውስጣችን ያብስስ። እንዲሁ በእግዚአብሔር ቃል ተገርመን እንድንወጣ ሳይሆን ይሄ ቃል ይሄ መንፈስ እቤታችን አብሮ እንዲገባ በቤታችን እንድንፈልገው ለትውልድ እንድንተርፍ
የዳዊት እግዚአብሔርን መፈለግ ለትውልድ ሁሉ ተረፈ። ከሱ በኋላ ላሉት ዘሮች በሙሉ ሃሌሉያ። ባቶይ በቃል ውስጥ ያለው ይህ መንፈስ በኢየሱስ ክርስቶስ ስም እያንዳንዳችንን ያገኛል። በእውነት አንተን መፈለግ ከልብ መፈለግ ሰው ሳያየን ብቻችንን ስንሆን ማንም በሌለበት አንተን ከነፍሳችን መፈለግ እፈልጋለሁ እንድንል ጌታው እፈልጋለሁ እንድንል እስክናገኝ ድረስ ነፍሳችን በአንተ መገኘት እስክትረሰርስ ድረስ ጌታው ህይወታችን በአንተ መገኘት እስኪለወጥ ድረስ በጌታ በኢየሱስ ክርስቶስ አንተን እንድንፈልግ ይሄ መንፈስ እንዲሰጠን ይሄ ቃል ወደኛ የመጣበት መንፈስ ውስጣችን እንዲገባ ጌታ ሆይ ቃሉን ሰምተን መሄድ ብቻ እንፈልግ። ይሄንን ድምጽ ወደኛ ያመጣበት መንፈስ ውስጣችን እንዲገባ ይሄ እውነት ውስጣችን እንዲገባ ጌታ ሆይ ብዙ ነገሮች ስንፈልግ ኖረናል። አሁንም ብዙ ነገሮች አሉ ምንፈልጋቸው። ሱን ግን ወደ ጎን አድርገን ይሄን ድምጽ መጥቶልናልና እፈልጋለሁ እንድንል አንድና አስቀድማችሁ እንደሚል ቃል አንተን መፈለግ በህይወታችን አንደኛ እንዲሁ አንተን ስንፈልግ መጣል ያለብንን ነገር ሁሉ እንድንጥል ኢምፖርታንት የሚመስሉን ነገሮች ሁሉ ወደ ኋላ ጥለን ጌታ አንተን ብቻ እንድንፈልግ ነፍሳችን አንተን እስክትል ድረስ ይሄ ፍቅር ይሄ ናፍቆት ውስጣችን እንዲገባ በጌታ በኢየሱስ ክርስቶስ ስም ጸለይን ጌታ። ሃሌሉያ። ይሄ ጉባኤ አንተን በሚፈልጉ ወንድሞችና እህቶች እናቶችና አባቶች እንዲሞላ ጌታ በወጣቶቻችን በህፃናቶቻችን ይሄ መንፈስ ውስጣቸው እንዲገባ ገና ከልጅነታቸው እግዚአብሔርን የመፈለግ መንፈስ ውስጣቸው እንዲገባ ደግሞ እኛ እንድናሳያቸው ጌታ ልጆቻችንን ፈልጉ ማለት ብቻ ሳይሆን እኛ አንተን ስንፈልግ እንዲያዩ አባቴ እግዚአብሔርን ይፈልጋል እናቴ እግዚአብሔርን ትፈልጋለች እንዲሁ ምሳሌ እንድንሆንላቸው ጌታ አንተን ለመፈለግ መስዋዕት ስንሰዋ እንዲያዩ አንተን ለመፈለግ ትክክለኛ የሚባሉት ነገር እንደ ከንቱ ነገር ስንቆጥራቸው እንዲያዩ በኢየሱስ ክርስቶስም እንድትረዳ ቃል በእያንዳንዳችን ህይወት ውስጥ እውነት እንዲሆን 30 60 100 ጥፍ እንዲያፈራ በኢየሱስ ክርስቶስም ጸለይኩኝ ጌታ ሆይ። እንደዚህ እንዳንፈልግ የሚታገሉ የእስራኤል ልጆች ዛሬ እንደሰማነው ለ71 ዓመት እንዳይፈልጉ ያደረጋቸው የተለያዩ የኑሮ ድካም ሊሆን ይችላል፣ ኃጢአት ሊሆን ይችላል፣ የተለያዩ ልምምዶቻቸው ሊሆን ይችላል። አንተን ከመፈለግ እንዳዘገዩዋቸው ዛሬም እንዳንፈልግ የሚታገለን የተለያየ ነገር የሚያዘገየን ነገር በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ዛሬ ሰማነው የቃል ሰይፍ በኢየሱስ ክርስቶስ ስም ይቆረጠው። በህይወታችን ላይ የተለጠፉ በነፍሳችን ውስጥ በስሜታችን ውስጥ በአይምሮአችን ውስጥ የተለጠፉ በአይናችን ላይ የሚብለጨለጩ እግዚአብሔርን ከመፈለግ ወደ ኋላ የሚያረጉን ነገሮች በኢየሱስ ክርስቶስ ስም በእግዚአብሔር መንፈስ ቅዱስ እሳት የተበሉ ይሁኑ። በጌታ በኢየሱስ ክርስቶስ የተለጠፈ ነገር ከላያችን ላይ የተቆረጠ ይሁን። በጌታ በኢየሱስ ስም ይላጥ ጌታ ሆይ በላያችን ላይ እንደሙጃ የተጣበቀ ልንፈልግ ስንነሳ እየጎተተ የሚጥለን እንዳንፈልግ ያደከመን ነገር በኢየሱስ ክርስቶስ ስም በዚህ ስም ስልጣን የደከመ ይሁን። ኃይሉ በኢየሱስ ስም ከላዩ ላይ ይነሳበት ጌታ ሆይ። ሃሌሉያ። ነፍሳችን መንፈሳችን ቻርፕ እንዲሆን ጌታ አንተን ለመፈለግ በማለዳ ስንነሳ መንፈሳችን የነቃ እንዲሆን
በቀን ውስጥ የነቃ እንዲሁም በምሽት የነቃ this is my time እንድንል ጌታው በቤት ውስጥ ጊዜ ስናገኝ እስቲ እግዚአብሔርን ቃላምብ እስቲ ልጸልይ እስቲ ላምልክ ልፈልገው ጌታን የሚል መንፈስ በህዝብ ውስጥ ሁሉ እንዲገባ በሴትና በወንድ ልጆች ውስጥ እንዲገባ ጌታው ይመፈል እስቲ ጌታን ልፈልገው ይህንን ኃጢአት ልተው እንድንል ጌታው ጌታን ልፈልገው እንደዚህ ያልታዘዝኩበት መንገድ አለ እስቲ ልታዘዝ እንድንል ጌታ ይህ መንፈስ በእኛ ውስጥ እንዲገባ በኢየሱስ ክርስቶስ ስም ጸለይን ጌታ ክብር ለአንተ ተናገርከን ልታደርገው ነው ጌታ ፈልጉኝ ያልከው ልትገኝልን ፈልገህ ነው ጌታ ሆይ ምክንያት አለ ያለ ምክንያት ይሄንን ቃል በድንገት ወደኛ አላመጣህም ምክንያት አለ ሰበብ አለ ጌታ ሰበብ አለ ያየው ሰው አለ ልታገኘው ልትነካው ያየው ሰው አለ እንዲገናኝ የፈለከው ሰው አለ እዚህ ጉባኤ ጌታ አለ በተለየ ሁኔታ በተለየ ሁኔታ እንደ ዳዊት ልትነካው ይፈልከው እንደ ዳዊት ልትቀባው ይፈልከው እንደ ዳዊት ልታስነሳው ይፈልከው ሰው እንደ ዳዊት ልትገኝለት ክብር ልትሆንለት የህይወቱን አቅጣጫ ዳይሬክሽን ልትለውጥ ጌታው ይፈልከው ሰው አለ ያየው ሰው አለ ያየው ሰው አለ ጌታ ሃሌሉያ ሃሌሉያ መፈለግን በውስጣችን መንፈስ ቅዱስ ሆይ እርዳን መፈለግን አድርግልን ጌታ ሆይ ይሄ ከምድር አፈር የተበጀው ስጋችን ምድራዊ አፈራዊ ነገር ነው የሚፈልገው ይሄ የሚጠፋ የሚፈርስ ሰውነታችን የሚፈርስና የሚጠፋውን ነገር ብቻ እየወደደ ያስቸግረናል መንፈሳችንን ግን እንድትቀሰቅስ የሰማነው ቃል መንፈሳችንን እንዲያስነሳው ጌታ ሆይ ወደ ሰማይ ወደ ዘላለማዊ ነገር እንዲቀና እንዲል አንተን ማየት የምንችልበት አይን በውስጣችን እንዲከፈት በኢየሱስ ክርስቶስ ስም ጸለይን ጌታ ሆይ የሰዎችን ወሬ ወደ ጎን ትተን ሰዎች ምን ይሉኛል የሚለውን የይሉኝታን ወደ ጎን ትተን በጌታ በኢየሱስ ስም የእምነታችንን ራስና ፈጻሚ ሐዋርያ የሆንከውን ኢየሱስን አንተን እየተመለከተ አንተን እስክናገኝ ድረስ ወደፊት የምንዘረጋበት ጸጋ በኢየሱስ ክርስቶስ ስም ለሕዝብ ይሰጥ ሕዝብ በዚህ ይባረክ ሃሌሉያ ክብር ይሁን ክብር ይሁንልህ እናመሰግናለን እናከብርሃለን ከፍ ከፍ እናረጋለን ባሪያህን ስለረዳኸው ተመስገን ባርከው ጌታ ሆይ እንደ ተናገረው እሱም እንደዚሁ አንተን የሚፈልግበትን ጸጋ ጨምርለት በተናገረው እንዲኖር የአንተ ምህረት በሱ ላይ ይብዛ በኢየሱስ ክርስቶስ ስም ለመነ አሜን እግዚአብሔር ይባርካችሁ እግዚአብሔር ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ እግዚአብሔር የሱን ፊት የምትፈልጉበትን ጸጋ ይስጣችሁ እሱን የምትጠሙበትን የምትሹበትን አቅም ጌታ ይጨምርላችሁ ፈልጋችሁት እግዚአብሔር ይገኝላችሁ እንደ ቃሉ እግዚአብሔር ይገኝላችሁ አገኘውት እስክትሉ ድረስ መንፈሳችሁ ከሱ ጠጥቶ እስኪራካ ድረስ ከጌታ ጋር ተነካካው እስክትሉ ድረስ የምትፈልጉበትን ጸጋ እግዚአብሔር ይስጣችሁ እናንተ የዓለም ብርሃን ናችሁ እናንተ የምድር ጨው ናችሁ እንዳላችሁ ጌታችን ኢየሱስ በምድር ሁሉ ፊት እንዲሁ ተመላለሱ በአብ በወልድ በመንፈስ ቅዱስ አንድ አምላክ ሰው